የመጣው ከአዲስ አበባ ነው። ስሜ ቦጋለች መልካ አባላል። እኔ ያደረጋልኝ የዛሬ 15 ቀን ልጄ ከዛው አፍሪካ አሞኛል ብሎ ደወለ። ሁሌ አሞኛል ብሎ ይደውላል። ና ስንለው እሺ መጣለው ብሎ ይቀራል። አሁን አሞኛል ሲል እኔ ተጨንቄ ፎቶግራፉን ይዤ እዚህ መጣው የዛሬ 15 ቀን። ፎቶግራፉ እስከ መጨረሻው ተጸልዮለት ዘሬንም ዘርቼ ቦዳ ቤቴ ገባው። ማንቁጭ አልኩኝ እየጸለይኩ ልክ ቅዳሜ ነገ እመጣለሁ ብሎ ደወለ። ቅዳሜ ጧት ገባ። እግዚአብሔርን አመሰግኑልኝ የኔ ጸሎት ይሄ ነው። በሰላም መጣልኝ። እግዚአብሔር የተመሰገነ ይሁን። እኔንም ያመኝ ነበር እዚህ መጥቼ ተሄድኩ ወዲህ ፍራት ይለኝ ነበር። ማታ ማታ ያስደነግጠኝ ነበር። ከሞት መንፈስ ያሳድረኝ ነበር ጫንቀይ ነበር። ዝመጥቼ ተሄድኩ በሰላም እንቅልፌን ተኝቼ አድራለሁ። ተንሽሎኛል። ኢየሱስ ይባረክ። ለጌታ ከፍያለሁ ለጌታ ለክብርስቲ ኢየሱስ ይባረክ። አሜን። ዘሩ በኋላ ወዲያው መልስ ተቀበሉ። እውነት ነው። ኢየሱስ የተባረከ ይሁን። አሜን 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 አሜን። እግዚአብሔር አምላክ ለሚያምኑት እንደ እምነታቸው እንደዛው ያድርጋ። አሜን። እግዚአብሔር ይባርክ። የኚህ እናት ጭንቀት የልጃቸው ሎም ደግሞ ታማሚ ነበሩ። ከዘር በኋላ እግዚአብሔር ታምር አደረገልኝ ነው ምንም እስቲ አጨብጭቡላቸው ለጌታ። እግዚአብሔር ይባርክ። አሜን። አሁንም ይዤው መጥቻለሁ። ወንድሞቹን እሱን ያመጣልን ቸርችኛ ምን ያወለን ብለው ከአዲስ አበባ ሁለት ወንድሞቹን ይዤ መጥቻለሁ። እሱም ራሱ አዎ እስኪ መጣል ማን ነው ስሙ? መላኩ። ወንድም መላኩ እስቲ ወደዚህ ና። እሱን እዚህ ካመጣው እኛ ምን ያለን ያሉት ማን ናቸው? ሌሎቹ ወንድሞቹ እሱ ወንድሞች ታናናሽ ወንድሞች እነሱ አሁን አልጠበቁም እንደዚህ ይመጣሉ? አዎ ሁሌ መጣለ ብሎ ስለሚቀር ይመጣል ብለው አላሰቡም። ኢየሱስ ነው። አዎ እሱ ነው ያመጣልኝ። እስቲ ልታስቡ። ክብሩ ይብዛ። እስቲ ልታስቡ። ዘገባው ላክታው። ሃሌሉያ። ኢየሱስ ይባረክ። እየመጣ ያለ እንዴ አንድ ነገር ጠይቆታለሁ እርሱን ማማ። እሺ። በጌታ ነው ተርሶ ጌታ ያቃል። አሁን ቅርብ ነው 3 አመት ነው ጌታ ታገኘው። ኦርቶዶክስ ነበርኩ። በየገዳሙ ዞር ነበር። ጸበል ፈለቀ ሲሉን በየጠበሉ መጀመሪያ መገኘ ነው ነበርኩ። ወዴ ነፋኛል ወዴ ያመኛል ጨንቀኛል። አሁን ተተቀበልኩ ዲዳና ነኝ። እግዚአብሔር የተመሰገነ ይሁን። ክብሩን ይውሰድ ጌታ። አሜን። ያው የመጣ ነው። እስያጨብጭቡ ለመላኩ። ኦ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እናቴ እስቲ ነው መላኩን ከማናገሬ በፊት እርሶ ስንት አመት ነበር ይሄ ሰው ወይስ ለስንት ጊዜ ነበር ያልመጣው ወይስ መጣለው ያለ ወይስ? ከዚህ ከወጣ 20 አመቱ ነው። 20 አመት? አዎ። ግን ከ 20 አመቱ አንዴ ዛሬ 4 አመት መጥቶ ጠይቆኝ ሄዷል። ከዛ በኋላ መጥቶ አያውቅም። ስለዚህ ሁሌ መጣለው ይላል። ሁሌ መጣለው ይላል። ዘሩ ወዲያው ጌታ ሰራ። አዎ። ግን ጌታ ደስ ይላል። አሜን አሜን አሜን። ግን ትዳር ያስባል አይሳካለትም። ሁሌ ይጨነገፋል። ትዳር እስከ ዛሬ አለያዘም። ትንሽ ጌታ እንዲሁ ያረግለታል። አሁን እኮ ይሄው መጣ። አሜን። ያብር ስለሰማ መጥቷል። አሜን። በኋላ ደግሞ ታምራት ይቀጥላል። አሜን። ሃሌሉያ። ስላንተ በጣም እናት ያስቡ ነበር። እውነት ያብር ፊት እንደ ስለት ዘራቸው ዘሩ። እሺ። ወዲያው መጣቻል። እስቲ ምንድነው የምትለው ነገር? እንግዲህ እግዚአብሔር መልካም ነው።
ያው እግዚአብሔርን እናምናለን እግዚአብሔር ደግሞ ያለውን ይሰራል ሃሌሉያ እንግዲህ በእናቴ ልብ ውስጥ ያለው እንግዲህ እግዚአብሔር ሰምቷል አሜን ስለዚህ እንግዲህ የእናቴ ጸሎት ነው እዚህ ያቆመኝ እና እግዚአብሔርን እናመሰግናለን እግዚአብሔር አምላክ የተባረከ ይሁን እንደው ለመላኩ ዛሬ ቃል አወጣለሁ አሜን እግዚአብሔር አምላክ የተባረከ ትዳር አሜን እንደው የጌታ መንፈስ ያሳየኛል ሶስት ልጆች አያለሁ አሜን እግዚአብሔር በልጆች ይባርከው አሜን አሜን አለ ጌታ ከፍ ያለ ክብር ያለው አሜን ሃሌሉያ ኢየሱስ ክርስቶስ ጌታ ማማ ቤተሰብ ሁሉ ደስ ብሎታል አዎ ደስ ብሎናል ሁላችንም ታናናሾቹ ናቸው ሌሎቹ ወንድሞቹ ታናናሾቹ ናቸው አዎ ማነው ስማቸው ሉአስ ሲሳይ እስቲ ሉአስ እና ሲሳይ ነው እስቲ እዚህ ካላችሁ አጨብጭቡላችሁ ቤተሰብ ደስ ብሎናል የናናችን ጸሎት ለነሱ እንደርሳም ብቻ እሱማ ተመጣጣኝ ያመጣል ወይ አባዬ ይከባል ኢየሱስ ይባረክ። እግዚአብሔር ይሁን አሜን ይሁን ክብር በሚድር በሰማይ ክብር ይሁንና ክብር ለአንተ ይሁን ወሩና አሜን እግዚአብሔር ሆይ ክብር በሉ አሜን ወንድሞች ዛሬ ደስ ብሏችኋል እግዚአብሔር ያለኝ እስኪ የተሰማችሁን ደስታ መናገር ብትችሉ ከሆነ ኢየሱስ ይባረክ አሜን ማን ነው ስሙ ምንድነው እኔ ሲሳይ ወልዴ ይባላለሁ እንደምን ትላለህ ወንድም መላኩ መጥቷል በጣም ተደስቻለሁ በጣም ደስ ብሎኛል ምክንያቱም እናታችን ከኛ በኋላ ነው ጌታን ያገኘችው እኛን ስታስፈራራን ነበር በጣም ለረጅም ጊዜ እግራችሁን ነው መሰብረው ነገር ያለው ያለች እኛ ሳናስበው ኳላችን መጣ እኛ እንደውም ያስፈራራና ታበዛሹ በጣም እና እናታችን አይለኛ ጴንጤ አይለኛ ሰባኪ በቃ የጎተተች ማቶስ ደን ቸርች የለም እና እና በዚህ አጋጣሚ ምናልባት በሚዲያ የሚተላለፍ ከሆነ ቤተሰቦቻችን ዘመዶቻችን ያያሉ እግዚአብሔር ምን ያህል እኛ ቤት ውስጥ ገብቶ ምርኮ እንደማረከ እና እናታችን እንደምታዩት አይደለችም እንደተናገረችው ገዳም ከተመሰረተ የመጀመሪያው ሾላኪ እሷ ናት እና ያልሾለከችው ተራራ የለም ያልሾለከችበት ገደል የለም በጣም ብዙ ዋጋ ከፍላለችና ማንንም ሰው ከኛ ማህል ውስጥ ወንጌል የነገራት የለም ግን የምታየው ህይወት ነበር ህይወት ያየችን የተሰበከችው በኋላ ላይ ግን በጣም የሚያስገርም በቃ አይለኛ አይለኛ ወታደር ናት እና እዛ ቁጭ ብለን ያለ ቁጭ ብላ ትታዘበናለችና ትንሽ ቆየችና ትግስቷ ሲያልቅ ተነስና አምልክ ይያንዳንድ ምን ሆነ ነው ቁጭ የምትለው እና ባለኞች ፍተኞች ሆነ አባው በጣም ይገርመው እሱ ነው እና ይያንዳንዳችንን አስነሳችን እሱ ማልበቃትም ያው መድረክ ላይ አስወጣታ አሶርታናለች እግዚአብሔር ይተባረከ ይሁን አጥቃችን ስለማ ቢገርም ነው በተሰብ እንደዚህ ወደ ጌታ ሲመጣ ሙሉ ለሙሉ ሲቀየር ደስ ይላል እጆቻችሁን አንሱ እንታ ለጌታ ስጡ የናንተ በተሰቦች በኢየሱስ ስም ቃል አወጣለሁ ተረኛ ይሆናል ያላመነ በተሰብ በኢየሱስ ስም በመካከላችሁ አይኖርም አሜን
እኔና ቤቴ ግን እግዚአብሔርን እናመልካለን ተብሎ እንደተጻፈ ይህ ቃል በቤታቸው አሁን ተፈጸመ። አሜን። ሃሌሉያ። አሜን። ምንም ተጨምሮት ማለት ነው። እኔ ስለናቴ እንግዲህ በጣም ብዙ ማውራት ይችላልው። በጣም የምትገርም እናት ነች። በጌታ በጣም ጠንካራ ነች። እኛ በፊት ነበር እንደውም ቆይተናል ጌታን ከተቀበልን፣ ግን እሷ አሁን በቅርብ ጌታን ተቀብላ በጣም ጠንካራ ነች። እኛ እንደውም ቸርቻ እንሄድም እናል እንደክመናል፣ እሷ ግን እየመጣች ትጸልያለች። እኔም ሳውዝ አፍሪካ ነበርኩኝ፣ ወደዚህ መመለስ ፈልግ ነበረ፣ ግን በጣም ይከብድ ነበር ለመመለስ። ግን እሷ እየደወልኩ ጸልይልኝ እላታለሁ። ያው ጸልያ ጸልያ አመጣችኝ። አሽው ኢየሱስ ተባረከው። እንግዲህ ማማ በጸሎት እጇ አጭር ቢሆንም በጸሎት ግን እጇ ረጅም። አሜን። ከጌታ ይሰማታል። አሜን። ምስክርነቷን ነገረችን። እጆቻችሁን አንሱና ዘመናችሁ ይባረክ በሉ። የቤተሰብ ነጻ ነው በሉ። አሜን። አሜን። ሁሉ ተቀይሯል በሉ። አሜን። መርገም ተሰብሯል በሉ። አሜን። በኢየሱስ ስም አሜን። አሜን። ያጨበጨባችሁ ሸኙዋቸው። ተባረኩ። አረጋሉ። አሜን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።